አሰላሙ አሌይኩም ወራህመቱላ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን የአማልከም ኤክስኤትዮ መረጃም ተከታታይ ቤተሰቦቻችን እንደምናምሽቷቸውን ምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል እስከ ፕሮግራማችን ፈጻሚ ድረስ አብራችሁን ቆዩም ሼህ ሙሐመድ ደረሳ የአፋር መጅልስ ፕሬዝደንት በዶክተር አብይ ፊት ከተናገሩት አስደብድበው አስገድለው እንደመር አፉ እንባባል ሲባል እሺ ብለን አፉ ተባባልን ግን አብሮ መስራት እየበጠበጡ ነው ይህ ቡድን አፍሮ መቀመስ ሲገባው አሁንም እየበጠበጠ ነው ህግ ይከበርን ያህል ነው ለምንድን ነው አንተ ታዳላለህ ዶክተር አብይን ጠቅላላ ጉባኤው የወሰነውን ርክክ ባላደርግም ሲባል መንግስት ህግ አላስከበረም ሰላም ሚኒስቴር ተመላልሰናል ሙፍቲ የሁላችንም አባት ናቸው ግን ደግሞ መምራት አልቻሉም ለእርሳቸው የፈቷ ቦታ ተሰጥቷቸዋል ሃይማኖታዊ ብይን እንዲሰጡ ተመድበዋል የቦታ ሽግሽግ ቦታ ብቻን የተደረገው በመጅልስ ውስጥ ቦታ ተሰጥቷቸዋል ለማንኛውም ሀቁን ቁጭ ቁጭ ያደረጉ የክልል መሪ ናቸው በቀጣይ መረጃ በሱፊያ ስም እየነገዱ የሙስሊሙን አንድነት ለመበተን ሌየት ከቀን የሚኳትኑት መርዶ የሆነ ዜና የአኗር መስጅድ ኢማም ሀጂ ጧሃ ሀሩን በመጅሊስ ምርጫና ጠቅላላ ጉባኤ ላይ የተሳተፉት በራሳቸው ፍቃድ እያለ አስገዳጅ መሆኑን ዛሬ ጅምዓ ገልጸዋል። እኔ በጠቅላላ ጉባኤ ምርጫ የተገኘሁት ና ፈቅጄ ነው በሱፊያ ወጣቶች መሀል እየተስተዋለ የሚገኘው ስጋት ፍጹም ተገብ የሆነ ስጋት አይደለም የሱፊያ መስጅድ ነጠቅ ኢማም ማባረር የሚባል አጀንዳ ሆነ ስጋት አይኖርም እኔ ወደ ቦርድ አመራርነት የመጣ የሚጣሁት ለሙስሊሙ ማህበረሰብ ተጠሪ ለመሆን የሚስተካከል ነገር ካለ ውስጥ ሆኖ ለማስተካከል ነው ተገዶ ነው እየገባው የሚሏችሁን አትስሙ ምንም አስገዳጅ ነገር አልነበረም ብለዋል ባለፈው ስህተታቸው ብንከፋም ዛሬ ላይ ግን ያንን የጥፋት ቡድን ትተው መምጣታቸው በራሱ ትልቅ የሆነ ሚዛን ነው ሰው ሲሳሳት ማረም መቃወም መተቸት እንዳለ ሁሉ ጥሩ ነገር ሲሰራ ማመስገንም እየልመድብን እውነት ከልቡ ነው የሚለው እንዳለ ሆኖ ለማንኛውም ከጥንቃቄ ጋር ነው መጓዝ ወደ ሌላ መረጃ ስንሸጋገር ወደ አዲስ አበባ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ ከ450 በላይ ግለሰቦችን መያዙን የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል አሳወቀ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ወደ አዲስ አበባ ከተማ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ ከ450 በላይ ግለሰቦችን መያዙን ያሳወቀው ዛሬ ቅዳሜ ሀምሌ 16 ቀን 2014 ባወጣው መግለጫ ነው ግብረ ኃይሉም በአዲስ አበባ ከተማና ና በዙሪያው አካሄድኩት ባለው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበር ያላቸው 1 ጽንፈኛ የፋኖ አባላት 174 የህወሀት አባላት 98 የሸኔ ቡድን አባላት በከተማው ሁከትና በጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ መቶ 3 ተጥርጣሪዎችና 31 የአልሸባብና የአይኤስኤስ አባላት ና Um... በዚህ በዚህም ተጠርጣሪዎች ችግር በእግርን በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር ማዋል መቻሉን ግብር ኃይሉ በመግለጫው አስፍሯል በሌላ በኩል ግብር ኃይሉ ጽንፈኛ ያላቸው የፋኖ ቡድን አባላት ከሀገር መከላከያ ሰራዊት ና ከፖሊስ ተቋማት እውቅና ውጪ ወጣቶችን በመመልመል በድብቅ በማሰልጠን ና የጦር መሳሪያን በማስታጠቅ ህዝቡ ፍርሀት እንዲሸበር ከማድረግ ባለፈ ከ ቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐንን ዜጎችን ህይወት እየቀጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩና ከክልለ ከፌዴራል የጸጥታ አካላት ከድተው እየተያዙ የፍርድ ቤት ውሳኔ ተሰጣቸውና በቁጥጥር ስር ሳይውሉ እያቆዩ አምስት ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ አምስት ሺ ስምንት መቶ አራት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኙ አመልክቷል ከዚህ ማሻገር በአማራ ክልል በተለያዩ አካባቢዎች በህቡ እየተሰበሰቡ ና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተው ና ተቀናጅተው ለእኩይ አላማቸው ማስፈጸሚ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተ ኛ ገንዘብ ትጥቅ በማሟላት የጦር ሜዳ ና የሽምቅ ውጊያ ካርታ ስልጠና በመውሰድ ና ህገ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ እንደሚገኙም ገልጿል ከዚህ በተጨማሪም በውጭ ሀገር የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሀሰተኛ መረጃዎችን ሲያሰራጩ የሽግግር መንግስት ለማቋቋም በህቡ ሲንቀሳቀሱ ና በአማራ ክልል በፌዴራል መንግስት ከፍተኛ የስራ ሀላፊዎች ላይ ጥቃት ለመፈጸም ና መንግስትን በሀይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ላይ የአማራ ክልል ና የፌዴራል ጽትታ ና ደህንነት የጋራ ግብር ሀይል በጋራ ባደረጉት የተቀናጀ ኦፕሬሽን አስራ አራቱ በአሁኑ ወቅት ከተለያየው ሚኒስትራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል እያለው መግለጫው በዚህም በክልሉ የነበረውም የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢ ወደ ሰላማዊ እንቅስቃሴ እንዲመለስ መደረጉም ሟል የጸጥታ ና ደህንነት ጋራ ግብረ ሀይሉ የጀመረውን የተቀናጃ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል ያስታወቀ ሲሆን ህብረተሰቡ ጥቆማውን ና ትብብሩን እንደተለመደው በቀጣይም አጠናክሮ ይቀጥል ሲል ጥሪውን አቅርቧል በቀጣይ መረጃ። በቅርቡ የጋራ መኖሪያ ቤቶች እጣ እንደሚወጣ ከንቲባ ዳነች አቤቤ አሳውቁም የአዲስ አበባ ከተማ ከንቲባ ዳነች አቤቤ ይህን የገለጹት ከኤፍኤም ጋር አዲስ ዘጠና ሰባት ነጥብ አንድ ጋር በነበራቸው ቆይታ ሲሆን ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶች እጣ ባጠረ ጊዜ ውስጥ እንደሚወጣ ገልጸዋል የጋራ መኖሪያ ቤቶችን እጣውን ለማውጣት ሌላ ሶፍትዌር ነው የምንጠቀመው ትንሽ መታገስ ያስፈልጋል ብለዋል ቤቱን የሚጠባበቀው ህዝባችን ለጥራት ቅድሚያ ይስጥ በጥራት ለመስራት ሰው የሚችለውን ሁሉ ጥረት እናደርጋለን ጥንቃቄ እናደርጋለን በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል ተቋማት ድርሻ ድርሻ እንዲኖራቸው በጣም ለመፍጠን ብለን ስህተት ውስጥ አንገባ አዲስ ሶፍትዌር ነው በሚል በጣም ኮምፕሊኬትድ ነገር አድርገን ሰው የማይችለው ነገር አስመስለን ማዘግየትም አን እንፈልግም ብለዋል በመጨረሻም ፕሬዝደንት ጆ ባይደን በኮሮና ቫይረስ ተያዙ የሆዋይት ሀውስ ቃል አቀባይ ጽህፈት ቤት ባወጣው መግለጫ ፕሬዚደንቱ በኮሮና ቫይረስ ተጠቅተው የህክምና ክትትል እየተደረገላቸው መሆኑን አስታውቋል ጽህፈት ቤቱ አክሎም ፕሬዝደንት ባይደን በካንሰር በሽታ ተጠቅተዋል ተብሎ እየተሰራጨ ያለው መረጃ ሀሰት መሆኑን አክሏል የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዚሁ ኮሮና ቫይረስ ተጠቅተው እንደነበረም ይታውሳል ክቡራን አድማጮቻችን ለምሽቱ ያዘጋጅ መረጃዎቻችን እነዚህን ይመስሉ ነበር ስለ አዳመጣችሁንና ስለቆያችሁ ስለ ቆያችሁ ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራያቸው የቆየሁት ሀናንጠሃ ነበርኩኝ የዩትዩብ ቻንላችንን ሰብስክራይብ በማድረግ ቤተሰብ የሆነው